እዚህ ጋር እንግዲህ ጦጣዎችን ደርድረናል። እነዚህ እንስሶች እንግዲህ ጦጣ ናቸው ብለን እንውሰዳቸውና እስቲ እዚህ ጋር ስንት ጦጣዎች አሉ? እንቁጠራቸው። 1 2 3 4 5 6 7 8 9 10 10 ጦጣዎች አሉ። ግን እኛ የምንፈልገው 18 ጦጣዎች ነው እንበል። 18 ጦጣዎችን ነው የምንፈልገው። ያለን ግን 10 ብቻ ነው። ስለዚህ 18 ጦጣዎችን ለማግኘት ምን ማድረግ አለብን? ካሉን ላይ ስንት ጦጣዎች መጨመር አለብን? 10 አሉን ብለናል። ምን ፈልገው ግን 18 ነው። ስለዚህ 18 ከፈለግን 18 የምትለውን ቁጥር እንጻፋት። እስቲ ጋ አንድ እስቲ እንደገና እንጀምር። 18 መጀመሪያ እዚች ጋ አንድ ቁጥር በቢጫ እንጻፍና እዚህ ጋር 18 እንዲሞላለን። 8ን ደግሞ በአረንጓዴ እንጻፋት። ይሄ ማለት ምን ማለት ነው? 18 ማለት እኮ እዚች ጋር በቢጫ የጻፍናት እዚች ጋር ያለችው አሃዝ አንድ ቁጥር ናት አይደል? እቺ የአስር ቤት ላይ ነው የተቀመጠችው። ስለዚህ እቺ አንድ ቁጥር የአስር ቤት ላይ ስለተቀመጠች አንድ አስር አለን ማለት ነው። እቺ 8 ቁጥር ደግሞ የአንድ ቤት ላይ ነው የተቀመጠችው። ስለዚህ 8 አንዶች አሉን ማለት ነው። ስለዚህ አንድ አስሮች አሉን ብለናል። ስለዚህ አንድ አስር እዚች ጋር እንጻፍ። 8 ደግሞ 8 አንዶች አሉን ማለት ነው። ስለዚህ ሲደመር 8 አንዶች ማለት 8 ማለት ነው። ስለዚህ ጻፍናት አይደለ? ይሄ ማለት ምን ማለት ነው? 10 1 2 3 4 5 6 7 8 9 10 ጦጣዎች አሉን ብለናል። ሲደመር 8 18ን ይሰጠናል ማለት ነው። ስለዚህ 10 ሲደመር 8 18ን ይሰጠናል ማለት ነው። ይሄ ማለት ቅድም 10 ጦጣዎች ነበሩን፣ እኛ ግን የፈለግነው 18 ጦጣዎችን ነበረ። ስለዚህ ለማየት ከ10 ጦጣዎቻችን ላይ 8 ስንጨምርባቸው 18 ነው ብለናል። ስለዚህ እስቲ 8 እንጨምርባቸው እነተም 18 መሆኑን ለማየት። እዚች ጋር 1 2 3 4 5 6 7 8 ቅድም 10 ነበረ። አሁን ደግሞ ካሉን 10ዎች ላይ 8 ጨመርን። ስለዚህ ይሄ ማለት በጠቅላላ ስንት ይሰጠናል? እዚህ ጋር 10 ነበረን፣ 10 ጦጣዎች ነበሩን አይደለም? እዚህ ሳጥን ውስጥ እያስገባኋቸው ነው ቀስ እያልኩ። እነዚህ ሁሉ 10 ጦጣዎች ነበሩ። 10 ጦጣዎች። ስለዚህ አጠገባቸው 10 ቁጥርን ልጻፍ። 10 አሁን ደግሞ 8 ጦጣዎችን ጨመርን። 4 5 6 7 8 8 ጦጣዎችን 1 2 3 4 5 6 7 8 ስለዚህ 10 ላይ ምን ብንጨምር? 8ን ብንጨምር 10 ሲደመር 8 ማለት ነው። ስንት ይሆናል ማለት ነው? በጠቅላላ 18 18 ጦጣዎች ማለት ነው። 10 ሲደመር 8 18። እቺ አንድ ቁጥር 10ን ትወክላለች፣ እቺ 8 ቁጥር ደግሞ አንዶችን ትወክላለች። ስለዚህ 10 ሲደመር 8